ሰላም ውድ ያማኑ ቴክ ቲፕስ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬም እንግዲህ ጂጎ ሰሚባል መረጃ ይዤላችሁ ተመልሻለሁ። ከስልካችሁ ሊኖር የሚገባ ምርጥ አፕ አስተዋውቃችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሐሳብ አስተያየት እንዲሁም ጥያቄያችሁን ኮሜንት መስጫ ላይ ጻፉልኝ፣ ለጥያቄያችሁ መልስም ሰጥ ይሆናል። ቪዲዮውን ደግሞ ሁላችሁም ስትጀምሩ ላይክ ያረጋችሁ መጀመራችሁ እንዳትረሱ። ለዚህ ቻናል ማዲስ ከሆናችሁ Subscribe በማድረግ እንዲሁም ደግሞ የደውል ምልክቱን በመንካት ኦል ላይ በማድረግ በየጊዜው የሚለቀቁ አሪፍ አሪፍ መረጃዎችን አስቀድሞ ለእናንተ እንዲደርስ ማድረግ ትችላላችሁ። አፑን ከየት እንደምትወርዱ መጨረሻ ላሳያችኋለሁ። አሁን አፑን ከፍተን እንዴት እንደምንጠቀም ላሳያችሁ። አፑን ከፍተዋለን። በዚህ መልኩ ሲያመጣላችሁ ከስር የቀስቷን ምልክት ክሊክ እናደርጋለን። ከዛም አፑን መርጠን ለአፑ ፍቃድ እንሰጣለን። በዚህ መልኩ ፍቃድ ከሰጠን በኋላ ወደ ኋላ ስንመለስ አፑ ይከፍትልናል። እንደምትመለከቱት ነው እንግዲህ አፑ በጣም ደስ ይላል። ሁላችሁም እንደሚጠቅማችሁም ተስፋ አደርጋለሁ። የአፕሊኬሽን ጥቅሙ ምንድነው የሚለውን ልገልጽላችሁና ደግሞ እንዴት እንደሚሰራ ሁሉ ነገር አሳያችኋለሁ። የተለያዩ ሙዚቃዎችን ስታዳምጡ ወይ ደግሞ የተለያዩ ኖቲፊኬሽኖች ወደ ስልካችሁ በሚገቡበት ጊዜ በሚያመር መልኩ ኖቲፋይ እንዲያደርጋችሁ የምታረጉበት መንገድ ነው። ይህን ነገር ደግሞ በቀላሉ እዚህ ውስጥ ገብታችሁ ሁሉ ነገር ማስተካከል ትችላላችሁ። እናንተ የተመቻችሁን ከመረጣችሁ በኋላ እንዴት እንደሚሰራ ደግሞ አብረን እንመልከት። እዚህ ጋር የሚያከበብኩላችሁን ክሊክ በምታደርጉበት ጊዜ ፍቃድ ይጠይቃችኋል። ይህንን ፍቃድ ታስተካክላላችሁ። ወደኋላ እንመለስና እዚህ ጋር አድ ኖቲፊኬሽን የሚለውን መርጣለን። በመቀጠል አፑ ላይ ያለች ቶንግላለች ጂኒዋን ታስተካክላላችሁ። እዚህ ጋር እናንተ እንደተመቻችሁ አርጋችሁ ሁሉ ነገር መምረጥ ትችላላችሁ። በምን መልኩ እንዲመጣላችሁ ትፈልጋላችሁ የተመቻችሁን ትመርጣላችሁ እዚህ ጋር። ከዛም በኋላ እንግዲህ እንደምትመለከቱት ወደ ስልካችሁ የተለያዩ ኖቲፊኬሽኖች በሚገቡበት ጊዜ በዚህ መልኩ ኖቲፋይ ያደርጋችኋል በሚያምር መልኩ። እናንተም ከተመቻችሁ መጠቀም ትችላላችሁ። ነገር ግን አንድ ማወቅ ያለባችሁ ነገር ቢኖር የስልካችሁንም ባትሪ በመጠኑ ይጠቀማል። ስለዚህ ሁለቱን ነገር አመዛዝናችሁ መጠቀም ትችላላችሁ። የዛሬው መረጃ ይሄንን ይመስላል። ለማንኛውም አፑ ለማውረድ ወደ ፕሌይ ስቶር ትገባላችሁ። Always on Edge Music Lighting ብላችሁ ሰርች ታደርጋላችሁ። የአፕሊኬሽን ነው፣ ሁላችሁም እንደሚጠቅማችሁ ተስፋ አደርጋለሁ። አውርዱና ተጠቀሙበት። የዛሬው መረጃ ይሄንን ይመስላል። ያልገባችሁ ማንኛውም ነገር ካለ ጠይቁ፣ ለጥያቄያችሁ መልስ የምሰጥ ይሆናል። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።